አሁን ሃናንም ቻኩ ይያለው ለምዝፈራ ልጅ ሚካኤልም በዚህ ይያሉ ወደ መድረክ ማንን ጋብዛለሁ ሁለቱን የባህልና የዘመናዊ ቡድን አባላቶች ወደ መድረክ ጋብዛለሁ ልጅ ሚካኤል በቅርቡ ካወጣው ተወዳጅ አልበም ውስጥ ሀገርም እንደ ተሰኘው ሙዚቃ በቀጥታ ወደ እናንተ ያደርስላችኋል Black note, Hunay. ተሳካ እንዲሆን ደግሞ የበኩላቸውን አስተዋጽኦ ያደረጉ ድርጅቶች አሉ። እነዚህን ድርጅቶች በማመስገን ነው ፕሮግራማችንን የምንዘጋው። ቲቲ ሄር ፊክሽን ሳሎን በሚያምር የፀጉርና የሜካፕ ስራ አብሮ ነበር። ኤቢሲ ትሬዲንግ እንደኔ አማራ መድረክ በመገንባት አብሮ ነበር። ዋንት ቱ ስቱዲዮ በፕሮዳክሽን ስራ አብሮ ነበር። ኢትዮ ሲኒያ ፕሮሞሽን የዚህም ፕሮግራም ሐሳብ ከማመንጨት ጀምሮ እንዲፈታ ያለ ፕሮግራም በማዘጋጀት አብሮን ነበር። ፍላወር ቪዛና ፈታ ፋሽን የዳንሰኞችን የመድረክ መሪዎችን ልስ በማሟላት አብሮን ነበር። እንዲሁም ፋና ቦሌ 1718 አዳራሽ ይሄንን አዳራሽ ለቀረጻ ስፖንሰር አድርገውናል። ሁሉንም እጅግ በጣም አድርገን እናመሰግናለን። ሳምንት በተመሳሳይ በፈታ ፕሮግራም እስከምንገናኝ ድረስ እስከ ሳምንት ፈታ በኢትዮጵያ እናመሰግናለን። መልካም ሳምንት።